ጤና ይስጥልን ተመልካቾቻችን፣ ይህ ፕራይም ዜና ነው። ከፕራይም ሚዲያ የሳምንቱን አበይት ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ኢየሩሳሌም ቶልሳ ነኝ፣ አብራችሁን ቆዩ። በቅድሚያም በሀገር ውስጥ በሳምንቱ የተሰሙ አበይት ዜናዎችን በማስታወስ እንጀምራለን። ጠቅላይ ሚኒስትር አብይ አህመድ እና የአረንጓዴ አሻራ ኮሚቴዎች የመፈቅ ዓመቱን የአረንጓዴ አሻራ አፈጻጸም ገምግመዋል። በዚህም በሰኔ ወር የተጀመረውን የአረንጓዴ አሻራ የማሳረፍ ዘመቻ 83% መድረሱ ተነግሯል። ይህ አፈጻጸም ውጤታማ ስለመሆኑም ተነግሯል። ይህን አስመልክተው ጠቅላይ ሚኒስትር አብይ የመንፈቅ ዓመት ትግበራችን ተስፋ ሰጪ ነው ብለዋል። 4.1 ቢሊዮን ችግኝ በመላው ሀገሪቱ በመትከል በሀገር አቀፍ ደረጃ የማቀድና የማሳካት አቅም እንዳለን ማሳየት የቻልንበት ነውም ነው ያሉት ጠቅላይ ሚኒስትሩ። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ወቅታዊ ጉዳዮች ዙሪያ ከተፎካካሪ ፓርቲዎች ጋር ውይይት ያደረጉትም ባሳለፍነው ሳምንት ነበር። በዚህ ውይይትም የታላቁ ህዳሴ ግድብ ግንባታ የስራ ክንውን፣ የኮቪድ-19 ወረርሽኝ፣ ምርጫ፣ ሰላምና ደህንነት እንዲሁም የተቋም ግንባታን በተመለከተ ሰፊ ውይይት መደረጉ ተጠቁሟል። በዚህም የውይይቱ ተሳታፊዎች የታላቁ የህዳሴ ግድብ ግንባታ መፋጠን ተከትሎ ከውጭ ኃይሎች ጋር በማበር ስራውን ለማደናቀፍ የሚደረጉት ሙከራዎችን ኮንኗል የተባለ ሲሆን የኮቪድ-19 ወረርሽኝን ለመከላከል የሚደረጉ ጥረቶችንም ስለማበረታታቸው ተገልጿል። በሌላ በኩል ህወሓት በትግራይ ክልል አድርገዋለሁ ያለውን ምርጫ ህገ መንግስቱ የጣሰ ነው ሲሉ ተፎካካሪ ፓርቲዎች ትችት መሰንዘራቸውም ተመልክቷል። ሰላምና ደህንነትን በተመለከተ በተነሱ ሀሳቦች ደግሞ መንግስት እየወሰደ ያለውን ህግ የማስከበር እርምጃ ተፎካካሪ ፓርቲዎች መደገፋቸውና በመንግስት መዋቅር ውስጥ ያሉ ጽንፈኛ ኃይሎችን የማጽዳት ስራ መንግስት እንዲሰራ መጠየቃቸውም ተመላክቷል። የኮሮና ቫይረስ ወረርሽኝን ለመከላከል የሚውል የ192 ሚሊዮን ብር ፕሮጀክት ባሳለፍነው ሳምንት ይፋ ሆኗል። ፕሮጀክቱ በኢትዮጵያ መንግስትና በፊንላንድ መንግስት የጋራ ትብብር ስራ ላይ የሚውል ነው የተባለ ሲሆን በማህበረሰብ አቀፍ የተፋጠነ የውሃና ንጽህና ፕሮጀክት ኮዋሽ አማካኝነት ለ6 ወራት የሚከናወን መሆኑ ታውቋል። ለፕሮጀክቱ ትግበራም የኢትዮጵያ መንግስት 81.4 ሚሊዮን ብር፣ የፊንላንድ መንግስት ደግሞ 2.67 ሚሊዮን ዩሮ ወይም 111.1 ሚሊዮን ብር መድቧል ተብሏል። ፕሮጀክቱ በአማራ፣ ትግራይ፣ ቤንሻንጉል ጉምዝ፣ ኦሮሚያና ደቡብ ክልሎች ውስጥ በሚገኙ 76 ወረዳዎች የሚተገበር እንደሆነ የተገለጸ ሲሆን በዚህም በገጠር ላሉ የማህበረሰብ ክፍሎች የተፋጠነ የንጹህ መጠጥ ውሃና የንጽህና አገልግሎት ተደራሽ እንደሚደረግ ተመልክቷል። ዘገባው የኢትዮጵያ ዜና አገልግሎት ነው። ባሳለፍነው ሳምንት በኢትዮጵያ ከፍተኛ የኮሮና ቫይረስ ተጠቂዎች ቁጥር ተመዝግቧል። የሀገራችን ዕለታዊ የኮሮና ቫይረስ ሁኔታ ሪፖርቶች እንደሚያመላክቱትም ስርጭቱ በከፍተኛ ፍጥነት እየጨመረ ስለመምጣቱ ነው። ወደ ውጭ ዜና ከማለፋችን በፊት ያለፈው ሳምንት የየዕለቱ አሃዞችን እናስታውሳችሁ። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ሱዳን ለተጎዱ አካላት ካሳ የምትከፍል ከሆነ ሽብርን ከሚደግፉ ሀገሮች ዝርዝር ውስጥ ትሰረዛለች ሲሉ ተናግረዋል። በ1998 በኬንያና ታንዛኒያ የሚገኙ የአሜሪካ ኤምባሲዎች ላይ የተፈጸሙትን የቦምብ ጥቃቶች ጋር ተያይዞ ካርቱም ውዝግቡን በተገቢው ፈታ የተጎዱ አካላትን ከካሰች በዚህ ዓመት ሽብርን ከሚደግፉ ሀገራት ዝርዝር ውስጥ ለመሰረዝ ዋሽንግተን ፍላጎት እንዳላት ፖምፒዮ ተናግረዋል። የአሜሪካ ፍርድ ቤቶች ሱዳን ከኤምባሲዎቹ ጥቃት በስተጀርባ እጁ አለበት፣ ምክንያቱም ከጥቃቱ ቀጥሎ ባሉ ዓመታት ሀገሪቱ የአልቃይዳን ሽብር ቡድኖች ስታስጠልልና ስትከላከል ነበር ብለዋል። ሀገሪቱ በቢሊዮን የሚቆጠሩ ዶላሮች ካሳ እንድትከፍል ተደጋጋሚ ፍርድ ቢበየንባትም በአሜሪካ ድጋፍ ከቀጠናው ሀገራት ጋር በተፈረመው ስምምነት መሰረት ሀገሪቱ $1 ሚሊዮን ብቻ እንድትከፍል ተበይኖባታል። ሀገሪቱም የተበየነባትን ገንዘብ ለመክፈል ሀገራትን ድጋፍ ከመጠየቅ ባለፈ ሌሎች ፍሬ ያላፈሩ ትግሎችን እያደረገች ትገኛለች። የውጭ ጉዳይ ሚኒስትሩም ለህግ አውጪ አካላት ይህን ፋይል መዝጋት ሀገሪቱን ከዝርዝር ውስጥ ለመሰረዝና ለአሜሪካ የውጭ ጉዳይ ፖሊሲ ጠቃሚ መሆኑን ተናግሯል። ዘገባው የሱዳን ትሪቡን ነበር። የአይቮሪ ኮስት የመከላከያ ሚኒስትር የነበሩት አህመድ ባካዩኮ የሀገሪቱን ጠቅላይ ሚኒስትር ሆነው ተሾሙ። ስልጣን ላይ የነበሩት ጠቅላይ ሚኒስትር አማድ ጎኑ ኩልባሊ ድንገተኛ ሞት ተከትሎ የሀገሪቱ መከላከያ ሚኒስትር የነበሩት ባካዩኮ ጠቅላይ ሚኒስትር ሆነው ተሹመዋል። የሀገሪቱ ፕሬዚዳንት አላሳኒ ኦአታራ የቅርብ ሰውና የስርዓቱ ምልክት እንደሆኑ የሚነገርላቸው ባካዩኮ ከዚህ ቀደም ከመከላከያ ሚኒስትርነታቸው ባለፈ የሀገር ውስጥ ሚኒስትርና በምዕራብ አፍሪካ ከፍተኛ የህዝብ ቁጥር ያለባት አቦቦ የተሰኘች ከተማ በከንቲባነት
መርተዋል። የሀገሪቱ ፕሬዝዳንት እንደተናገሩት ባካዩኮ ከጠቅላይ ሚኒስተርነት በተጨማሪ የሀገሪቱን መከላከያ ሚኒስተር ስፍራም ጨምረው እንደሚመሩ ተናግረዋል። ባካዩኮ ከዚህ ቀደም በሀገሪቱ በተካሄደው ፕሬዝዳንታዊ ምርጫ ገዢው ፓርቲ ለፕሬዝዳንትነት እጩ አድርጎ ያቀርባቸዋል በሚል ስማቸው በከፍተኛ ደረጃ ሲነሳ መሰንበቱ የሚታወስ ነው ሲል የዘገበው አልጀዚራ ነው። በአፍሪካ በያዝነው ዓመት በኮቪድ-19 ምክንያት በወባ በሽታ የሚከሰት ሞት በእጥፍ ሊጨምር ይችላል ሲል የዓለም ጤና ድርጅት አስጠንቅቋል። በአፍሪካ የኮቪድ-19 ወረርሽኝን ለመቆጣጠር ጥረት በሚደረግበት በአሁኑ ወቅት በወባ በሽታ የሚከሰት የሞት መጠን እየጨመረ እንደሆነ ነው ድርጅቱ ያስታወቀው። በተለይም በያዝነው የፈረንጆቹ ዓመት በአህጉሪቱ በወረርሽኙ ሳቢያ ከወባ በሽታ ጋር በተያያዥነት ያለው የሞት መጠን ከእጥፍ በላይ ሊጨምር እንደሚችል ገልጿል። በወረርሽኙ ምክንያት በዓለም አቀፍ ደረጃ የወባ በሽታን ለማከምና ለመከላከል የሚረዱ ሰፋፊ መርሃ ግብሮች መዘጋታቸው በሽታው የሚያደርሰውን ጉዳት ለመቆጣጠር አዳጋች እያደረገው መምጣቱም ተነግሯል። ዘገባው የአልጀዚራ ነው። ኢራን በሆርሙዝ ሰርጥ እየበረረች ባለች አንድ የአሜሪካ የውጊያ ጀት ላይ ሚሳይል ተኮሰች። ጥቃቱን የፈጸመው የኢራን አብዮታዊ ዘብ ጠባቂ ኃይል ሲሆን የውጊያ ጀቱ በወቅቱ የኢራን የአየር ክልል ጥሶ መግባቱ ገልጿል። የኢራንን ድርጊት ያወገዘው የአሜሪካ ባህር ኃይል ቴህራን ኃላፊነት በማይሰማው መንገድ እየወሰደች ካለችው ጸብ አጫሪ ተግባሯ እንድትቆጠብ አስጠንቅቋል። የአሜሪካ ባህር ኃይል ቃል አቀባይ ሬቢካ ሪቨሪች ዋሽንግተን በአካባቢው የውሃ ላይ ጸጥታን በማስከበር በውሃ ላይ የመቅዘፍ መብቷን ታረጋግጣለች ብለዋል። የኢራን ተግባር ወትሮውንም በቋፍ ላይ የነበረውን የሁለቱን አገራት ግንኙነት ይበልጥ አካሮታል። አልጀዚራ እንደዘገበው በቻይና ከፈረንጆቹ ሚያዝያ ወር ወዲህ ከፍተኛው የኮሮና ቫይረስ ተጠቂዎች ቁጥር መመዝገቡ ተሰምቷል። ሀገሪቱ 101 አዲስ በቫይረሱ የተያዙ ሰዎች መመዝገባቸውን ሪፖርት ያደረገችው በዚህ ሳምንት ነበር። ይህም ካለፉት 3 ወራት ወዲህ ትልቁ ቁጥር ነው ተብሏል። አሁን ከተመዘገበው ቁጥር 89 ሰዎች ዢንጂያንግ ከተባለችው ምዕራባዊ የሀገሪቱ ግዛት መሆናቸው ተገልጿል። የኮሮና ቫይረስ መነሻ የሆነችው ቻይና ወረርሽኙን መቆጣጠሯን ስትገልጽ መቆየቷ የሚታወስ ቢሆንም ዳግም ወረርሽኙን በሀገሪቱ ሊቀሰቀስ እንደሚችል ስጋቶች ሲገለጹ ነበር። የዜናው ምንጭ አልጀዚራ ነው። ተመልካቾቻችን፣ ከፕራይም ሚዲያ ለሳምንቱ የያዝንላችሁ አበይት ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆየሁት ኢየሩሳሌም ቶሎሳ ነኝ። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።